በእንግሊዝኛ ጥያቄ ለመጠየቅ አስቦ ግን ምን አይነት ቃል እንደሚጠቀሙ ግራ ገብቶት ያቃል? ዛሬ ደግሞ ስለ WH words ተራ በተራ አንድ ላይ እናያለን ማለት ነው። WH words ለሚጠቅማሉ ካለ በእንግሊዝኛ የተለያዩ ቃላቶችን በተለያየ አንግል ለመግለጽ ይረዳናል። ሰላም እንዴት ናችሁ? ጽዮን ነኝ የመጣሁት ከቫይብራንት እንግሊሽ ነው። የዛሬው ክላሳችን አብረን እንከታተል። ማስታወሻ ደብተር ሚያዝ እንዳትረሱ። ሶ በዛሬው ክላሳችን የምንማረው WH question አለም ደግሞ ጥያቄ ለመጠየቅ የሚረዱን ቃላቶችን እናያለን ማለት ነው። በመጀመሪያ ደረጃ who የሚለውን ቃል እንጠቀማለን። who የምንለው ማን በአማርኛ ቀጥታ ስንተረጉሞ ማን የሚለው ላይ ይሄዳል። who አብዛኛውን ጊዜ የምንጠቀመው ለperson አለም ደግሞ ለሰው ሰው ጥያቄ መጠየቅ ስንፈልግ እንደዛ እንላል። ለምሳሌ ኔና እናንተ ወይም ደግሞ ኔና አንቺ ኔና አንተ እንዴት ተቀምጠን ፊት ለፊት ላይ ያንድ ሰው ስልክ ቢደውል ምን ልልም ይችላል? who's calling ማን ነው እየደወለ ያለው? እንደዚህ ተሰብስበን እየተጫወተን ያወራን ምናምን ነገር ደግሞ በር ቢንኳኳ who's at the door እናምላው በር ላይ ያለው ማን ነው? እንደዚህ አይነት ጥያቄዎችን ለመጠየቅ አብዛኛውን ጊዜ who ይረዳናል ማለት ነው። ለምሳሌ ደግሞ አንድ ልጨምርላችሁና who invited you to lunch? Who invited you to lunch? እስቲ መጀመሪያ እናንተ መልሱት። ኦኬ who invited you? ይሄንን ስንመልስ ምንድነው የሚሆነው? ማን ነው ለምሳ ይጋብዛችሁ? ስለዚህ አሁንም ቢሆን ያመለከተን ያለ ነው ምንድነው? ሰው ነው ማለት ነው። ሁለተኛው ደግሞ which እንላለን። which ማለት አማራጭ ምርጫ። በእርግጠኝነት ካልተሳሳትኩኝ ሁላችሁም የእንግሊዘኛ ጥያቄ or like ፈተና ወረቀቶች ላይ አብዛኛውን ጊዜ which የሚለውን ቃል አይታችሁታል። which is the best, which is the answer ምናምን እንደዚህ አይነት ጥያቄዎችን የምንመርጠው ካሉት አማራጮች ውስጥ አማርጠን ምርጫ መውሰድ ስንፈልግ ነው ማለት ነው። ስለዚህ which-ን እንደ አማራጭ ስንጠቀሙ በምሳሌ ስናየው which book is this? እኔ መጥቼ እናንተ ጋር ቁጭ ብላችሁ ከሆነ which book is this? ምን አይነት መጽሐፍ ነው ያነበባችሁ ያላችሁት? እያማረጥኳችሁ ነው ማለት ነው። ደግሞ which movie do you get? ብቻችሁን ቤት ውስጥ ቺል ያረጋችሁ ሊሆን ይችላል or something ቁጭ ብላችሁ ያወራችሁ ያለ out of nowhere በራን ኳክቼ መጥቼ hi እንዴት ናችሁ ደህና ናችሁ እግዚአብሔር ይመስገን ከሰላምታ በኋላ which movie are you seeing እላችኋለሁ or which movie are you watching ስለዚህ ምን አይነት ፊልም ነው ያየሽው ወይም እያየሽ ያለሽው የሚለውን ጥያቄ ለማመላከት ይረዳናል ማለት ነው። yeah we watching ስለዚህ ፊልም ስንል seriously ኖር ይችላል normal movie ሊሆን ይችላል like እንደ አጫጭር YouTube ፊልሞች ይመናል። ስለዚህ ከዛው እስከ 3ቱ ከመታያቸው ፊልሞች ውስጥ የትኛውን ነው የሚለውን የተሻለውን አማራጭ ለመምረጥ ስለ ነው ማለት ነው which ነው የምንጠቀመው። ሶስተኛው ፓርት ደግሞ where እንለዋለን። where ብዙ ጊዜ ለቦታ አድራሻ ለመጠቆም እናም ነገር ስንፈልግ which የምትለዋን word ነው የምንወስደው። so which ካልኩኝ አድራሻ ከመጠየቅ ከፈለኩኝ ወይ like የት እንደምትኖር የት አካባቢ እንዳላችሁ መጠየቅ ከፈለኩ ምንድነው የምለው ማለት ነው? where is the place? where yet no where ስለዚህ where ነው የምንጠቀመው ቦታ ለመግለጽ ስንፈልግ ነው ማለት ነው። where are you living? where are you going now? yet no የምትሄደው ወዴት ነው የምትሄደው yet no የምትኖረው የቱ ጋር ነው ቃውን የገዛው ወይም ደግሞ የሚያምር ቀሚስ አሊያም ደግሞ የሚያምር ሱሪ ለብሳችሁ እቺ where do you get the shoes? where do you get the trouser? where do you get the skirt? ካልኩኝ ይሄን ሱሪ ኬት ነው ያገኘው? ስፔሲፊክ ቦታው ቦሌ፣ ደምበል፣ ሃያት ከተለያዩ ቦታዎች ላይ ማለት ነው። ያንን ስፔሲፊክ ቦታ ለመጠየቅና ለማወቅ ፈልጋችሁ where የሚለውን ነገር እንጠቀማለን ማለት ነው። ከዛ ደግሞ whose whose ስንለው ብዙ ጊዜ possession አለም ደግሞ የባለቤትነት ጥያቄ የአንድ ነገር የባለቤትነት ጥያቄ መጠየቅ ስንፈልግ whose እንላለን። ለምሳሌ ይሄ ስልክ አለ whose phone is this? የማን ስልክ ነው? ስለዚህ የማን ስልክ ነው ብዙ ጊዜ በአማርኛ ተብለን ስንጠየቅ ወይም ደግሞ ይሄ ነገር የማን ነው ስንል ምንድነው መልሳችን የሚሆነው? የሱ፣ የሷ፣ የናንተ፣ የኔ፣ የኛ የሚለውን መልስ ለማግኘት ብዙ ጊዜ whose እንጠቀማለን ማለት ነው። so whose በምንጠቀም በሳል ላይ በምሳሌ ስናስረዳው እንዴት እናረጋለን መሰላችሁ? ለምሳሌ አይደል ሰብሰብ ብለን እየተጫወተን ነው እንበል 567 ምናም ነገር ሆነን ያወራን ነው ብዙ ሐሳቦች ምናም ነገር እየተቀያየረ ነው በመሃል ላይ አንድ ሰው ስልክ ይጠራል። ከዛ እኔ ከመሃል ተነስቼ whose phone is ringing የማን ስልክ ነው እየጠራ ያለው የሚለውን ለመጠየቅ ወይም ደግሞ የባለቤትነት ጥያቄ ይሄ ነገር የማን ነው የሷ የሱ ወይ ደግሞ እንዴት ነው እንወስዳለን ማለት ነው።
አለቃቹ የሆነ ስራ አዟቹ ወይም ደግሞ የሆነ ፋይል ዶክመንት እዚህ ጋር ተቀምጦ ወይ ቢሮ ሲገባ አይቶ አልተፈረመም አልተሰራም ስለዚህ መጥቶ ዳይሬክትሊ መጠየቅ ሲፈልግ ወይም ደግሞ ካላችሁት ካሉት ሰራተኞችስ መጠየቅ ሲፈልግ who's responsible with this ይሄ የማን ኃላፊነት ነበር ያኔ ወይስ እናንተ እንደዚህ ብሎ ለመመለስ ይረዳናል ማለት ነው አብዛኛውን ጊዜ ሁላችንም ምንደናገርበት ነገር ምን መሰላችሁ WH ወርዶችስ ከሰባቱ WH ወርዶችስ how እንደ WH word ነው የምንጠቀመው ለምን ካለ ይሄ የጥያቄነት ለመጠየቅም ስለሚረዳን ከኖርማሉ ከሌሎቹ howን specifically እንደ WH words additional እንጠቀማለን howን ለምንድን ነው የምንጠቀመው ካለ እንደ ማነር ልንወስደው እንችላለን እንደ ኖርማል ኩዌሽን ልንወስደው እንችላለን ግን በት ላይክ ይሄ በስርዓት ባለው መልክ ስንወስደው ማነር ለምሳሌ እኔና እናንተ ስንጨዋወት ሐሳብ ስንሰጣጥ ግሪቲንግ ሲፈጸም በመሃላችን ላይ ምንድነው የምንጠቀመው how are you doing እንዴት ናችሁ how are you feeling today አሁን እንዴት እየተሰማሽ ነው ያለው how do you do the work ስራው እንዴት ነው ሰራሽ በቃ ማነር ባለበት ወይ ከአንድ ሰው ጋር ቀጥታ የሆነ አማርኛ መግለጽ ስትፈልጉ ማለት ነው ኤግዛምፕል ስንወስድ ስብሰባ ቆይታችሁ መጣችሁ ከቅድሙ ኤግዛምፕል ላይ እንወሰደው ስብሰባ ቆይታችሁ መጣችሁ እኔ ጋ የሻይ ቡና ቀጠሮ ቢኖርን ከዛ በኋላ how did the meeting go ስብሰባው እንዴት ሆነ how did the meeting go እንደዚህ አይነት ጥያቄ ነው ማለት ነው የምንጠየቀው the other one object objectን እንዴት እንወስደው what ለobject ነው የምንጠቀመው what የሚለው ጥያቄ what ሄንን ብዙ ጊዜ በቲክቶክ ላይ ሊሆን ይችላል ዩቲዩብ ላይ ኦር ሳምዌር ሰምታችሁታልና ለምንድን ነው የምንጠቀመው ብላችሁ በእርግጠኝነት ጥያቄ ሳይፈጥሩባችሁ አይቀርም ስለዚህ ዋትን የምንጠቀመው ኦብጀክት ወይም ደግሞ አይዲያን ሪፍሌክት ለማድረግ ነው ኦብጀክት ማለት እቃዎች ሊሆን ይችላሉ ይሄ ጠረጴዛ እዚህ ጋር ያለው ማይክሮፎን ስልኬ አጠገባችሁ ያለ ስራ እስክሪብቶ ሊሆን ይችላል ኦር ቴሌቪዥን ለመጠየቅ ስንፈልግ ኦብጀክቶች ላይክ ማንኛውም አይነት ኦብጀክት ቴሌቪዥን ሊሆን ይችላል ፍሪጅ ጫማ every nagar object የሆነ ነገርን በ what no reflect እናደርገው ማለት ነው አይዲያ ስንል ደግሞ እኔና like ሐሳቤ ላይ ወይም ደግሞ ጭንቅላቴ ላይ የሆነ ነገር ያሰብኩኝ ሊሆን ይችላል ከዛ ረጅም ሰዓት ተመስጪ የሆነ ነገር ያጻፍኩኝ or በሐሳብ ሄጄ ስትመጡ ምንድነው ልጠይቆኝ የምትችሉት what's on your mind ጭንቅላትሽ ላይ ምንድነው ያለው ሐሳብሽ ውስጥ ምንድነው ያለው የሚለው ለማመልከት what-ን እንጠቀማለን ማለት ነው ስለዚህ ለobject ምንለው በምሳሌ ስናሳየው What is that? ከሩቅ የሆነ ነገር ጠቁሚያችሁ what is that ካልኳችሁ that is ወይም ደግሞ ያ ነገር ምንድነው ካልኩኝ እናንተ ምላሽ ሊሆን የሚችለው ምንድነው ያ ነገር ይሄ ነው ለምሳሌ እስራስ ሊሆን ይችላል lapis debtor taxi or something እንደዛ እንመልሳለን ማለት ነው What is that? እንደ አይዲያ በሚሆነው እንት ላይ ስንወስደው what's your favorite hobby ምንድነው for example እናንተ እኔን what's your favorite hobby ብላችሁ ብትጠይቁኝ የኔ ምላሽ ሊሆን የሚችለው ምንድነው my favorite hobby is reading books የኔ hobby ወይም ደግሞ የኔ ልምድ የሆነው ነገር ምንድነው መጽሐፍ ማንበብ ነው ይሆናል መልሲ እስቲ እናንተንም መልስ comment section ላይ አስቀምጡል በመቀጠል የሆነ ነገር አዘጋጃችሁ ምክንያታዊነት የፈለገውን ማለት አንድ የተሰራ ስራ በምክንያታዊነት መግለጽ ከፈለጋችሁ ምንድነው ልትሉ የምትችሉት why ለምን በአማርኛው ለምን እንለዋለን ለምን አለም ደግሞ why የምንለው reason ምክንያትን የሚያስቀምጥልን የሆነ ጥፋት ጠፍቶ out of nowhere መጥቼ ለምንድነው እንደዚህ ያደረከው ለምንድነው እንደዚህ ሆነው ለምንድነው ያልተሰደረገው የሚለውን ጥያቄ መጠየቅ ከፈለኩኝ ምንድነው why this thing is not done yet ለምንድነው ይሄ ነገር በስራት ያልተሰራው? Why are you here? ለምንድነው ስካውን እዚህ ያለው? ይሄ በቃ ምክንያታዊነት አግሬሲቭሊ አይደለም። አግሬሲቭሊ መጠቀም እንችላለን በኖርማል ዌይ መጠቀም እንችላለን ግን ምክንያት የሚያስፈልገው ነገር ለመጠቀም why is better ማለት ነው። ወይን የምንለው ደግሞ ታይምን ነው የሚያሳየን። ሰዓት አንድ ሰው ጋር ቀጠሮ ኖሯችሁ ስንት ሰዓት እናንተ ጋር እንደሚደርስ አሳስቧችሁ ምናምን የሚሉትን ወይ ለማምጣት ምን አይነት እንትን እንወስዳለን WH question እንጠቀማለን when ስለዚህ ሰዓት ነው የሚጠይቀው ማለት ነው ስንት ሰዓት እዚህ ትደርሳለህ ለክ ተቀጣጥረን ቆይተን ስንት ሰዓት እዚህ ትደርሳለህ when time are you be here when time i will be there ስንት ሰዓት ነው ለድረስ እዛ ስንት ሰዓት እናንተ ነው ጋር ትመጣላችሁ ኦር ደግሞ
ለራት ስንት ሰዓት እንውጣ? ከፍቅረኞቻችሁ ጋር ዴት ኖራችሁ አለም ደግሞ የሆነ ቦታ መሄድ ፈልጋችሁ? When are we leaving to the dinner? ለራት ስንት ሰዓት ነው የምንወጣው? እንደዚህ እንደዚህ አይነት ጥያቄዎች ሲጠየቁ ስለዚህ እናንተ ምላሽ ቀጥታ ሊሆን የሚችለው ምንድነው? When are we leaving to the dinner? Okay, we're going to leave at 6. 6 ሰዓት ላይ እንወጣለን. Where? 7 ሰዓት ላይ or something. እንደዛ እንወጣለን ብላችሁ ትገልጻላችሁ ማለት ነው። ስለዚህ የዛሬው ክላሳችን ይሄንን ይመስላል። አብራችሁን ስለነበራችሁ እናመሰግናለን። ሐሳብ አስተያየት ካላችሁ ኮሜንት ሴክሽን ላይ አስቀምጡልን። በቀጣይ ክላስ ከመንገናኝ ባይ።